ሰላም ጤና ይስጥልኝ እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ለዛሬ የምሰራው ይዤላችሁ የመጣሁት ስፓጌቲ ፓስታ ከዶሮ ስጋ ቺክን ብረስ ማለት መላላጫ እና ከአትክልት እንዴት እንደሚሰራ ነው። የሚያስፈልጉን ነገሮች እዚህ አሉ። የወይራ ዘይት፣ ጨው፣ ጦስኝ፣ ቁንዶ በርበሬ፣ ዶሮ ቺክን ብረስቱ ስጋው ነው መላላጫ፣ ሽንኩርት፣ እንጉዳይ ወይንም መሽሩም፣ ነጭ ሽንኩርት፣ ፓስታ፣ ሶያ ሶስ፣ ቃሪያ፣ ስፕሪንግ ኦኒየንስ፣ ብሮኮሊ፣ እነዚህ ናቸው የሚያስፈልጉን። አሁን ወደ አሰራሩ። በመጀመሪያ ዘይቴን አድርጋለሁ። ዘይቴን ካደረኩ በኋላ ሽንኩርቴን አድርጋለሁ። ሽንኩርትና ዘይቱን በደንብ አድርጌ አቁላለዋለሁ። ሽንኩርቱ በደንብ መጠበስ አለበት ከዘይቱ ጋር። ሽንኩርትና ዘይቱን ካቁላላ በኋላ ነጭ ሽንኩርትና ዝንጅብል የተፈጨ ጨምራለሁኝ፣ ቁንዶ በርበሬ፣ ጦስኝ ጨምራለሁ። እነዚህንም አብሬ በደንብ አድርጌ አቁላላቸዋለሁ። እነዚህን ካቁላላው በኋላ የምጨምረው መሽሩም ነው፣ መሽሩም ወይንም እንጉዳይ። ይሄንንም አብሬ እጠብሰዋለሁ። አሁን የምጨምረው በላዩ ላይ የዶሮ ስጋ ነው። የዶሮ ስጋ በደንብ አድርጎ ከሁሉ ከቅመሙም ከመሽሩም ጋራ በደንብ አድርጎ መብሰል አለበት። ዶሮ እዚህ ጋር በስሏል። ከላይ የምጨመረው ቃሪያዎቹን ነው። ቃሪያው ከዶሮ ጋር ተጨምሮ አብሮ መብሰል የለበትም። ትንሽ ጥሪነት መኖር አለበት። ቃሪያው አሁን ቃሪያዎቹን ትንሽ እንደዚህ ከላይ አድርጌ ለአንድ ደቂቃ አብሬ ካዋሃድኩት በኋላ የምጨምረው ብሮኮሊ ነው። ብሮኮሊም እንደዚህ ቶሎ ስለሚበስል ከላይ ነው የማደርገው። አሁን የምጨምረው ጨው፣ ሶያ ሶስ እና ስፕሪንግ ኦኒየንሱን ነው የምጨምረው። ለአንድ ለሁለት ደቂቃ ከድነዋለሁ። በጎን እዚህ ጋር ውሃ ጥጃለሁኝ፣ ፈልቷል ውሃው። ጨው፣ ወይራ ዘይት ጨምራለሁ። ከዛ ፓስታዬን ነው የምጨምረው።
አሁን በቅቶታል። እዚህ ጋር ሁሉ ነገር የተስተካከለ ነው። ፓስታውን በስሏል። በዚሁ በአትክልቱ ላይ ነው አሁን ፓስታውን የምጨምረው። ፓስታውና አትክልቱን ደግሞ በደንብ አድርጌ አዋህደዋለሁ። ይኸው እንደምትመለከቱ በእንደዚህ አይነት በሚያምር መልኩ ቀላቅየዋለሁ። እንደምትወዱት እርግጠኛ ነኝ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።